ስሜ ክፍሌ ባላሎ እመጣው ከሽሽማኔ ነው። እግዚአብሔር ስም የተባረከ ይሁን። እድልን ስለ ደረሰኝ እግዚአብሔርም እጅ ጋር ያመሰግናለሁ። ለኔ የሆነልኝ ነገር በጣም ድንቅ የሆነ ነገር ነው። አባቴ ወደ 7 አመት ምናምን ሚሆን በጣም ኩላሊት በሽተኛ ነበር እና ዛሬ ሳምንት በዚህ ሰዓት ባለቤቴ እዚህ ጉባኤ ላይ ነበረች። ዛጋ 3ኛ ወንበር ላይ ነበረችና የእግዚአብሔር ሰው ያለፈ ውሃ ባባቴ ፎቶ ላይ የረጨን ያለፈው ከዛች ሰዓት ተነስቶ አባቴ ላይ እንብርት ላይ እብጠት ነበር ቀለጠ ወዲያው። እስቲ አጨበጭቡ ለክርስቶስ። ላታምኑ ትችላላችሁ ግን በጣም ምገርም ነገር ነው ይሄ። ዶክተሮቹ እንዲህ ነው ያሉ፣ ኦፍራሲ ካልተደረክ ጥቂት ቀን የቀረችው ትሞታለህ ያለ። ግን እጄ አልጫነም፣ ምን አላለም፣ በስሙ አልጠራም፣ ውሃ ብቻ ነው የረጨው። በዚህ ሰዓት ፓውሱ አለፈ። አው ለጌታ ከፍ ያለ ደንታ ጭብጨባ። ከዚህ በላይ ማጨብጨብ ከቻላችሁ ለእግዚአብሔር ክብር ይሁን። የናንተን ምስክርነት ተቀበላላችሁ። አጨብጭቡ ለጌታ ክብር። ኢየሱስ ክርስቶስ ጌታ ነው። ايه ለማምን ሰው በጣም ከባድ ነገር ነው። እና እግዚአብሔር እንዲረዳኝ ይሞታል ተብሎ የተጠበቀ ሰው ነበር። ምግብ አንዴ ከቀመሰ ሆዱ ላይ አራቀን ነው የሚቀመጠው። ውሃ አንዴ ከጠጣ አራቀን ነው የሚቀመጠው። ሊሸና አይችልም። በአራት ቀን አንዴ ነው የሚሸናው። ከዛች ደቂቃ ጀምሮ ግን ምግብ ማብላት ጀመረ፣ መሽናት ጀመረ። ኦ ምን አይነት ተአምራት ነው! ለጌታ ለኢየሱስ ክርስቶስ ክብር ይሁን። ከዚህ በላይ አጨብጭቡ። ክብር ለጌታ ለኢየሱስ ይሁን። አጨብጭቡ ከዚህ በላይ። እግዚአብሔር አምላክ ክብሩን ይውሰድ። ይሄንን ያደረገው አዳኛችን ኢየሱስ ነው። ዛሬ እኔ ተረኛ ነኝ የሚል ካለ እጆቹን አንስቶ ተራው የኔ ነው፣ እግዚአብሔር እንዲህ ያለ ተአምራት ለኔ የሚያረጋል የምትሉ አጨብጭቡ ከዚህ በላይ። ኢየሱስ ክርስቶስ ጌታ ነው። እሄ እንዴት ሆነ ካላችሁ በጣም ግራ የሚያጋባ ነው። እሱ ውሃ የረጨው እዙ ቢሾፍቱ፣ አባቴ ያለው ወላይታ ሶዶ። ኪሎ ሜትሩን ካሰባችሁ በጣም ከባድ ነው። በሱ የተቀመጠው የእግዚአብሔር መንፈስ ግን ሄዶ ታች አርጓል። ኢየሱስ ክርስቶስ ጌታ ነው። አጨብጭቡ ከዚህ በላይ። ማጨብጭቡ የምትችሉ ከሆነ ዛሬ distance is not a barrier. ርቀት ችግር አይደለም ለመንፈሳዊ ዓለም። እናንተም ቤት ያላችሁም ጥያቄ ዛሬ ይመለሳል። አሜን። ሃሌሉያ። አሜን። ايه አንደኛው ነው። ሁለተኛው ከዚህ ቤት ጫው እዛ ሄደች ዛሬ ሳምንት ኦሮብለት አስም በሽታ 12 አመት ሙሉ ቤት ሁሉም ሽጦ የቀየረ ሰው ነበር። ላስም በሽታ ብሎ ማለት ነው፣ ከሽታ የተነሳ ማለት ነው። ቤት ሽጦ ሌላ ቦታ ሄዶም አልቶም ጫው በዋ ተደርጎ ተሰጠ፣ ጠጣ። በዛ ሰዓት አስም ቆመ። ኢየሱስ ክርስቶስ ጌታ ነው። ዛሬ አምኖ የመጣ ብቻ እጆቹን ያሳይ። አምኖ የመጣ እኔ የአማኝ እጅ ነው ማየት መፈልገው። ለሚያምን ሁሉ ይቻላል። ዶክተር ትሪት ያረጋል፣ እግዚአብሔር ግን ይፈውሳል። አሁን ከትሪትመንት በላይ ፈውስ ይሆንላችኋል በኢየሱስ ስም። ይሄን አሜን የሚል ሰው ይሆንለታል። ኦ እዚህ መምጣት ያልቻሉ እንኳን በእምነት እያደረጉ ስላሉት እየተቀበሉ ነገር በጣም የሚገርም ነው። እግዚአብሔርን በዚህ እናመሰግነዋለን። አሜን።
እንዴት አይነት ድንቅ መስከረነት ነው! ሃሌሉያ! እና ተፈውሳ ቀረሽ ሶስተኛ 2012 ላይ አኔ እዚህ ቤት ለማምጣት ብዙ ጊዜ እቅዳውላ አውጣለሁ ግን ማምጣት አልቻልኩም። እዚህ ቤት ከባድ ነገር ስላለ ማውጣት አልቻልኩና ዛሬ ሳምንት ባለቤት የመጣ ነበርሽ እድለኛው ነኝ እኔ ዛሬ መጣ 2012 ላይ ከባድ ነጋዴ ነበርኩ ሁሉም ነገር ነበረኝ በማል ግን ምን እንደወሰደኝ በስድስት ወር ውስጥ ማለት ነው አንድ ብር አጣው መበላ መጠጣ አጣን ባለቤቴና እኔ ልጆች አሉ ያለ ነገር ሽጠን ወደ ሀገራችን ልንገባ እየተዘጋጀን ያለው አጋጣሚ ኤቲቪን የተከታተለ ነበር 400 ብር ዘር ዝሩ እግዚአብሔር ይባርካቸዋል የሌለው ነገር የተወሰደው ነገር ከእጃችሁ የተወሰደው ነገር በመርኮ ይመለሳል ያለ የእግዚአብሔር ሰው የጸለየ ነበር መጨረሻ እንደዚህ የሚልቅ አልተናገረ ለሃይማኖተኛ አይሆንም እኔ ግግር እመንና አድርግ እግዚአብሔር ይባርካል የለመንኩ አይደለም አለ ኤትዚ ለኛል 2012 ላይ ማለት ነው 400 ብር ለኔ በዛ ሰዓት 400 ሺህ ብር ነው ለኔ እንዲው ዘራው እንዲው ከየት እንደመጣ ሰፈው ኦ እንዴት አይነት መስከረነት ሲጆቻችሁን አንሱ ይሄ ወንድሜ በሁሉ ነገር አልቀረው ቼክ አርጓል በደንብ ዛሬ በኢየሱስ ክርስቶስ ስም ለእናንተም ኢየሱስን ጌታ የሚያድርግ መስከረነት የሚሆን ተአምራት ተቀብላችሁ ከዚህ ትወጣላችሁ አሜን እግዚአብሔር ይሄንን ያረጋል ጮክ በሉና አሜን በሉ አሜን እስኪ ይሆናል በሉ ይሆናል ጆቻችሁን ዘርጉ አንተ ወንድሜ በሉት ከዛሬ ጀምሮ አሜን ነገር ባስር ጥፍ አሜን ጨመረ አሜን ለጌታ በሉ አሜን ምስክርነት ተናግራልና አሜን ድንበረ በሉ ጮክ በሉ ይሰፋል በኢየሱስ ስም አሜን አሜን እግዚአብሔርን አመስግን ለደግ ምስክርነት ነው ያጨበጨባችሁ ሸኝቶ እንድናችሁ ተባረኩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።